ታላቁ ሩጫ በኢትዮጵያ ከተጀመረ 210 ዓመታትን አስቆጥሯል። በእነዚህ ዓመታትም የተሳታፊዎችን ቁጥርም ያሳደገ መጥቷል። የዘንድሮ የ2015 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫ ከ40 ሺህ በላይ ሰዎችን አሳትፏል። መነሻውን እንዲሁም መዳረሻውን መስቀል አደባባይ ባደረገው በዚህ የ10 ኪሎ ሜትር ዓለም አቀፍ የጎዳና ላይ ሩጫ ማስጀመሪያ ስነ ስርዓት ላይ ፕሬዝዳንት ሳህለወርቅ ዘውዴ የባልና ስፖርት ሚኒስትሩ ቀጀላ መርዳሳ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ከፍተኛ የስራ ኃላፊዎች ተጋባዥ እንግዶችና ታዋቂ አትሌቶች ተገኝተዋል። ታላቁ ሩጫ በኢትዮጵያ በተለያዩ ዘርፎች ውድድሮች የሚኖሩት ሲሆን በተለይ በተሳታፊዎች መካከል የሚኖር መስተጋብርና ደስታ የብዙዎችን ቀልብ ይገዛ ነው። በጣም ያምራል። ታላቁ ሩጫ ሁልጊዜም አስደሳች ነው። የተለያየ በቃ ማለት ፌስቲቫል በይ፣ በቃ ሁሉም ተነፋፍቆ የሚገናኝበት ማንም ከማንም ጋር በሰፈር ሳይሆን በቅዝም ብሎ በየትኛውም ቦታ ተገናኝቶ ወንድማማቻት የሚሆንበት ነው። በጣም ደስ የሚል ነው ውድድሩ። ያው በጣም አዝናኝ ነው፣ ደስ ይላል። ያው እንግዲህ ዘንድሮም ደግሞ በጥሩ መንፈስ እና በጥሩ እንትን ተከናውኗል ብዬ አስባለሁ። እንደዚህ በአረንጓዴ ቢጫ ቀይ ሁሉ ነገር በቃ እንደዚህ ደምቀ መታየታችን ትልቅ ነገር ነው እና ታላቁ ሩጫን ወደዋለሁ፣ አከብረዋለሁኝ፣ አሳድጌዋለሁኝ፣ ወልጄዋለሁ። ለ22 ዓመት ጎረምሳ አድርሸዋለሁ ማለት ፈልጋለሁ። ታላቁ ሩጫ በኢትዮጵያ በዓለም አቀፍ ደረጃ ዝናን አትርፏል። በአፍሪካ ቀዳሚ፣ በዓለም አቀፍ ደረጃ ደግሞ ስመጥርሞ ችሏል። ታዲያ በብዙሀን ትርኢትና ተዝናኖት የታጀበው ይህ ሩጫ ከኢትዮጵያውያን አልፎ ከባህር ማዶ ብዙዎችን መሳብ የቻለ ነው። ዛሬ በኢትዮጵያ በተካሄደው ታላቁ ሩጫ በመሳተፌ ትልቅ ደስታ ተሰምቶኛል። ለዚህ ታላቁ ሩጫ ለመወዳደር ከኒውዚላንድ ነው የመጣሁት። የእኔ መልእክት ደግሞ ኢትዮጵያ ይህን የታላቁ ሩጫ መርሃ ግብር ማስቀጠል ይኖርባታል የሚል ነው። ማይ ኮንትሪ ጋምቢያ ዊ ሃቭ ጉድ አትሌትስ ዊ ዶንት ሃቭ ስፖንሰር ሶ ኢፍ ዊ ካን ሃቭ ስፖንሰርስ እኔ የመጣሁት ከዛምቢያ ነው። ዛሬ በተደረገው ውድድር አምስተኛ ወጥቻለሁ። እንደዚህ መሰል የሩጫ ውድድሮች ለአፍሪካ አንድነት ትልቅ ፋይዳ አላቸው። ኢትዮጵያም መሰል ዝግጅቶችን ለወደፊት ማስቀጠል ይኖርባታል። በዘንድሮ ታላቁ ሩጫ በኢትዮጵያ በአምባሳደሮች ዘርፍ በሴቶች አሸናፊ የሆኑት በኢትዮጵያ የፊንላንድ አምባሳደር ኦውቲ 44 በሚሆኑ ዓለም አቀፍ የማራቶን ውድድሮች መሳተፋቸውን የሚያስታውሱ ቢሆንም ይህ በኢትዮጵያ የሚካሄደው ታላቁ ሩጫ ግን የተለየ ስሜት እንደሚሰጣቸው ይናገራሉ። Yes, I have indeed. I really like running. I have participated in 44 marathon races. ሩጫ ወዳለሁ። 44 የሚሆኑ የማራቶን ውድድሮችና በቁጥር የማላስታውሳቸው የግማሽ ማራቶን ውድድሮች ላይ ተካፍያለሁ። የዚህ ድባብ ግን ልዩ ነው። የብዙ ሰው ተሳትፎ መኖርና ሁሉም ደስተኞች መሆናቸው ይመስለኛል። ታላቅ ሯጩን ዝግ ያልክ እንደዚህ አይነት ሁኔታዎች ያዝናኛል። And no matter if you are a great runner or a little slower runner, you can enjoy this kind of events. ታላቁ ሩጫ በኢትዮጵያ ለስፖርት ዘርፉ ከሚያበረክተው አስተዋጽኦ በተጨማሪ የሀገርን ገጽታ በመገንባት ረገድ ትልቅ ሚናን እየተጫወተ ስለመሆኑም ይነገርለታል።